አቶ ስብሐት ነጋ የተናዘዙትን ንዛዜ ነግራችሁ ልጀምር። ያው የጁንቶ አባላት አቦይ ስብሐት ነው የሚላቸው እኔ አቦይ እንዳልላቸው አባቴ ሊሆኑ አይችሉ እንዴ አይነት አባት አልመኝም። ለማንኛውም አቶ ስብሐት በተያዙበት ሰዓት የምዕራብዝ አዛዥ ጀነራል መሰለ የሚባል ምን አሉ ብለን ጠየቅነው። ቀደም ሲል ከመያዙ በፊት ስብሐት ቢያዝ ምን ይላል ብሎ ይዋዩ ነበርና ጀነራሎቹ አይ ቢያዝም እኮ ህገ መንግስቱ ጥሩ ነው ህገ መንግስቱ እንደዚህ ነው ብሎ ነው የሚያወራን አሉ። እንደተያዘ ያሉት አልቀረምና አንደኛው ጀነራል ሲያወያየው ህገ መንግስቱ ጥሩ ነው ተዋዩበት 90% 80% እያሉ ያወራሉ። መሰለ ተስፋዬ የሚባለው ጀነራል የዚህ ምዕራብዝ ትንሽ ተጫዋች ነውና ተው ስለ ህገ መንግስቱና እስኪ አንተ ምን ይስማሃል ብሎ ይጠይቀዋል አቶ ስብሐትን። እኔም ሰማኝ ልንገርህ አለው። አዎ እኛ ከሞትን እኮ ቆይተናል አለ። ከሞትን ቆይተናል መቼ ማለት ነው የሞታችሁ? ጀነራል መሰለ ሲጠይቅ የሞት ነውማ ኢህአዴግ የሚባለው የጠፋ ጊዜ ነው አሁን የምታደርጉት ነገር ምን እንደሆነ ልንገር ይላል አቶ ስብሐት። አሁን እያደረጋችሁ ያላችሁት የቀብር ስነ ስርዓታችንን እየፈጸማችሁ ነው አላቸው። እና ስብሐት የተናዘዘው መያዙ ሳይሆን እያረጋችሁ ያላችሁት የጠቅላላ የጁንታውን አባላት የቀብር ስነ ስርዓት ነው እየፈጸማችሁ ያላችሁት ብሎ ለጀነራል መሰለ ነገራቸው።